የአማራ ክልል በሁሉም ከተሞች ለረብዑ የተጠራውን ሰልፍ እውቅና እንደማይሰጠው አስታወቀ። የክልሉ የኮሙኒኬሽን ጉዳዮች ዋና ዳይሬክተር ግዛቸው ሙሉነ በሰጡት መግለጫ የአማራ ህዝቦች የከፈሉት ያለው መስዋዕትነት እንዲያበቃ በማህበራዊ ሚዲያዎች በሁሉም ከተሞች የተጠራው ሰልፍ የክልሉንና አገራዊ ሁኔታዎችን ያላጤነ በመሆኑ ህገወጥና እውቅና የማይሰጠ ነው ብለዋል። እንደዚሁም ደግሞ ለሀገረ መንግስት ግንባታና በሀገሪቱ ለመጣው ለውጥ ዋጋ የከፈሉት የክልሉ ህዝቦች ለውጡ ባስከፋቸው ጸረ ሰላም ኃይሎች የጥቃት ማዕከል መደረጋቸውን እንዲህ ሲሉ አንስተዋል። የጸረ ለውጥ ኃይሎች፣ የፖለቲካ ፍላጎት ያላቸው ኃይሎች ሀገርን የማተራመስ አጀንዳ ይዘው እየተንቀሳቀሱ ነው የሚገኙት። ሀገርን በማተራመስ ሂደቱ ደግሞ አማራን በማበጣበጥ አማራ ውስጥ ረብሻ በመፍጠር ግጭት በመፍጠር ልዩ ልዩ አጀንዳዎችን በመስጠት አንዴ ብሔር፣ አንድ ጊዜ የሃይማኖት፣ አንድ ጊዜ ሌላ የኢኮኖሚ አጀንዳ እየሰጡ አንዱ ከአንዱ እንዲጋጭ በማድረግ አማራ በደል እንዲደርስበት አማራ ዝቅ እንዲል የማድረግ ስትራቴጂ ይዘው ስራ መስራት ከጀመሩ በጣም ሰነባብተዋል። እነዚህ ኃይሎች፣ እነዚህ አጥፊዎች፣ ወንጀለኞች በህግ እንዲቀጡ የእጃቸውን እንዲያገኙ ለማድረግ ያላሰለሰ ጥረት እያደረጉ ነው ያሉት። በዚህ ሂደት በርካታ ሰዎች ለህግ ቀርበዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ ክልሉ የህግ የበላይነትን በማረጋገጥና ሰላምን በማስፈን የልማት ጥያቄዎችን የሚመለስበት ፋታ ያገኘበት ወቅት ነው ያሉት ዋና ዳይሬክተሩ ይህን ሰላም በማስጠበቅና በደል እየደረሰባቸው የሚገኙ የክልሉ ተወላጆች ዘላቂ ደህንነት የሚረጋገጥበት ስርዓት እንዲሰፍን ከመተባበር ባለፈ ህጋዊ ባልሆነ ሰልፍ መሳተፍ ክልሉን ለማወክ ለሚሰሩ አካላት እውቅና መስጠት በመሆኑ ዜጎች በሰልፉ ባለመሳተፍ የጸጥታ አካላትም ጥበቃ በማድረግ የበኩላቸውን እንዲወጡ የአማራ ክልል የኮሙኒኬሽን ጉዳዮች ዋና ዳይሬክተር ግዛቸው ሙሉነ በሰጡት መግለጫ ላይ አሳስበዋል። አማራን ለማስቆጣት፣ አማራን ለማጋጨት ከክልሉ ውጪ ያለውን አማራ እየፈለጉ ለመግደል እንቅስቃሴዎች ተደርጓል። በዚህ ብዙ ህዝብ አልቋል፣ ብዙ ንብረት ወድሏል፣ በርካቶች ተፈናቅለዋል። ይሄ በጣም ነው የሚያሳዝነን። ይሄንን ወደ ነበረበት ለመመለስ ክልሉ ከፍተኛ ስራ እየሰራ ነው ያለው። መከላከያ ኃይላችን ከፍተኛ መስዋዕትም ጭምር ሆኖ የታጠቀ ኃይል ጋር እየታገለ መስዋዕትም ጭምር ሆኖ መልክ ለማስያዝና ከዚህ የባሰ በደል እንዳይመጣ ለማድረግ ከፍተኛ ስራ ሰርቷል። ፌዴራል መንግስት አሁን ላይ ከፍተኛ ቁርጠኝነት ገብቶ እየሰራ ነው ያለው። ይሄ መደነቅ አለበት። ይሄንን ነው ማስቀጠል ያለብን። እንዲህ አይነት መፍትሄዎች ናቸው ለክልሉ የሚጠቅሙ ለህዝብም የሚጠቅሙ። ከዚህ ውጪ ያሉ አማራጮችን መከተል ትክክል ሊሆን አይችልም። እንደ መንግስት ለዚህ ሰልፍ እውቅና አንሰጥም። ሰልፉ መካሄድ የለበትም። ይሄ መታወቅ መቻል አለበት። ስለሆነም የክልሉ ህዝቦች በማህበራዊ ሚዲያ የተጠራውን የሰልፍ ጥሪ ትክክለኛ ለመሆኑን አውቃችሁ በሰልፉ እንዳትሳተፉ፣ ሰልፉ የምታስተባብሩ ሰዎችም ከድርጊታችሁ እንድትቆጠቡ፣ በምንም መንገድ ጠቃሚ ያልሆነ ስለሆነ ማህበረሰባችን ለዚህ ተባባሪ መሆን የለበትም፣ በሰልፉም መውጣት የለበትም ሚል የክልሉ መንግስት ጥሪውን ያስተላልፋል።